انني ورد ورد مدنو تبسو كوكالو جم فلفلو من عمل ميبال نجر بك اندروك زمد لما تبال بشاي هون من التايو مالتنا عايزو غسيل هلو نجر بكر بوتاراتي هونال انا سياسة سبعين تارات مهونو عرلني اما نين هلو نجر استقاكلا هوا تاجني كايرال هيروتي قدم زامكي ناوست نفاس ان دايمتاش مسكوتون زيجي سلش بردو صار نشر ما تاون دي متناغرون متراك على مسلني كلبي نو اناني يروتي قد يلم دكموشال تاني تايونا تاني تي منو انت هني على كبدكو انيا هيوتاچن مقير انچل بس انتو يهي نيجاتيفيتي بتاچنت سميتن تو علالكو يروتي بعدو تسفا تسچي بعدو تسفا ما دنزجا نو اتانقاقي ما انقاقات بني يبقى بس يي بعدو تسفا دلم ምንድነው መሰለ ፈጣሪ ከፈቀደ አንድ ሊሳካ ጫፍ ላይ ደረሰ ፕሮጀክት ጄ ላይ አለ ከኛ የሚጠበቀው የድርጅቱ ፕሮክሪመንት ላይ ያለችው ሴትዮ ሐሳቧን እንዳትቀይር ብቻ መጸለይ ነው የጨረታውን የምትፈቅደው ሂሳብ ምናምን ሐላፊ አው بس ይሄ ፕሮጀክት ከተሳካ አስበዋል ቅንጨ መብላት እና ቆማለን ደና ነገር ተመኝ እንጂ በስንቱ ደና ነገር ማኪናዬን እና ሳድሳት አለና ጧት ጧት ግፉልኝ ማለት እንዴት እንደሰለች እኔ ግን ከዛ ይልቅ ቤት ቢኖርን ለነከራይ ለንገዛ ነው እንጂ አሪፍ ነው እኔ ይሄን ደረጃ መውጣትና መወረድ እየሰለችኝ መሬት ላይ ያለ ቤት ግቢ ያለው ልጆቹም ነፃ ሆኖ የሚጫወቱበት ራቅ ያለ ነፋሻማ ቦታ አንድ 500 ካሬ ሜትር አካባቢ እንዴው ከቤተ ሰዎች ጭቅጭቅ ወደዛ ፍንጥር ብለን እሺ ደግሞ ከቤተ ሰዎች ላይ ወረድ ወይ ሳምታሽኛል እንዴ በሆዴ ያልኩት እኮ መስፈይ ነው ያሞነ ይሄ ነገር እንዲሳካ ብቻ ምንም እንቅፋት እንዳይገጥመኝ ጻልይ ይሳካል ይሩት ይሳካል አይሶሽ ሰሞኑን ቀን ጄንሲ በላኝ ሙሉ ቀን ገድ ነው አለኝ አይ እኔ ደግሞ ተው ግዴ ለመካክ ነው ልታየው ስለው ሁነቱ ነው ገድ ሆነ ነገ መክሊትን መሳጋብሻታለሁ ማናት መክሊት የግዣ ላፊዋ እንዴ ለምን መሳግብሻ ያው ስለ ሂደቱ እንድናውራ በዛ ላይ ደግሞ ከሰው ጋር መቀራረብ እኮ ጥሩ ነው በስዬ አይሩት አንቺ አንቺ ምንድነው ደ ሙስና እኮ ነው ሙስና እንዴት ሆኛለሽ ብዬ ነው ያስበ ያላቀም እንነካ በስዬ አይ ዲ ምን ሆናል ያላሰብኩት እና ታሳስበኝ እንጂ በስዬ እንዴ ላስብ ይችላል ከጨረታ ዋዜማ ሐላፊ ጠርቶ መሳ መጋበዝ ምንድነው የጽድቅ ስራ ነው ነዳያን ነው መታበዩ እሱ ለምን ታስባለ መቼም አንተ ባልከው መንገድ እንዳላሰብኩት ልብህ ያውቃል እሺ እንዴት ነው ያሰብሽው አንቺ እኔ ያሰብኩት ተው በስዬ ተው እኔ ያሰብኩትማ 500 ካሬ ቦታ ግቢውን ልጆቻችን የሚቦርቁበትን ቅንጭ ያለ መብላትህን በሳሌ ከቤተሰቦቼ ራቅ ብለ ነፋሻማ አየር መኖርህን ተው በቃ እኔ ራሴ ነገ ጠዋት ዝናቡ ጋር ሄጄ ምሳው ነው መጣ ጀለ በቃ አሁን እንተኛ እንዴ ምን እንተኛ ነው ምን እንቅልፋለሁ ሀብታም ምን እንቅልፋለሁ ምን ቀራ ዴ ምን አስባለሁ መሰለሽ መሳግብጃው የሰመረ እንዲሆን ለምን አቀባበሉን የደመቃ እናደርገው ስሞን በባነር ጽፈን ቦልድ አድርገን አንደርላይን አድርገን ሳሎን ላይ ብለጥፈውስ አይ አይ አያስፈልግም በስ የመሳግብጃው በቂ ግድ የለሽም ሂሩቴ ግድ የለሽም ማን ነበር ስሞን ያልሽኝ መክሊት ሀብታሙ አስቢው 2 ሜትር በ2 ሜትር በሆነ ባነር ላይ መክሊት ሀብታሙ ከታችን በእንግሊዘኛ ዌልከም መክሊት ሀብታሙ እንዴት ነው ማቀንስም መክሊት ሀብታሙ ምናልባት ሚዲያ ላይ ስለማጠፋ ልታቃት ይችላል በስዬ አልመሰለኝም ይሩቴ መክሊት ሀብታሙ ያንተው መክሊት ሀብታሙ ከፈቀር ጋር እንዴ መክሊት ሀብታሙ ምን ነበር ያልሽው ድርጅቱ የምን ድርጅት እሷ ምን ሰራበት ድርጅት መክሊት ሀብታሙ እንኳን PLC ራሷ ናት ፎቶ አለሽ አረ የለኝም መክሊት ሀብታሙ እንኳን PLC ራሷ ናት እና ሃይስኩል
ትተዋወቃላችሁ ማለት ነው? አዎ ሃይ ስኩል ይያልኩሽ። እዴ በጣም ጥሩ ነው አበስዬ። እኔ እንደውም ምንድነው ማውራት ብዬ ሲጨንቀኝ ነበር። በቃ እናውራታለሁ። ታውራታለህ? ለላውራታለሁ እንዴ? ስንት ነገር ነው ማውራት? እናውራለን እንጂ ህሩቴ። መክሊት አፍታሙ በጣም የምትወደኝ ነበር። በጣም ህሩቴ እንዴ አሁን መሾቄ ናት። ያኔ በድሮ ጊዜ እኔ ወንዶች ለጓደኝነት ሴቶች ለዘር የሚፈልጉኝ ነበር። መክሊት አፍታሙ ና መክሊት አፍታሙ አፍቃሪ የነበረች ይያልከኝ ነው? ሩቴ ነው አፍቃሪ ብሉሽ አፍቃሪ ሙዝዝ ሙጭንጫለሽ ሙጫ የሆነች አፍቃሪ እንዴ ታላፉሰኛለች እንዴ በሄድኩበት መሄድ ነው ሰው መልአክ ነው ደብዳቤ ነው ምንድነው ስጦታ ነው አበባ ቸኮሌት አበሳይን እኮ ነው ያሳየች አው ያኔ ደሞ በሴ ደሞ ቀብራራ ያለ ነው ቆይ ሲላስብበት ግዜ ሲጭኝ ምናምን ስላት ከዛ በኋላ ድንጠፋውባት እሷም ጠፋች እኔ እንደውም አንድ ነገር ሆነ ይሆናል ብዬ ነበር ተመስገን አንቺ ከጸጸት ሲያትርፈኝ እኔ እዚህ ቦታ በመድረሷ እፎይታው ለኔ ነው ረፍቱ ለኔ ነው ይሩቴ በስንቱ በጣም ታሳዝናለህ እንዴት መክሊት አብታሙን ትጎዳታለህ ይሄ ቸልተኝነት አንድ ቀን ዋጋ እንደሚያስከፍለኝ አጥርብኝ ታዲያ መወደድን እኔ ፈልጌ አላመጣሁት አንዴ ከተቀባውን ምን አባቴ ላርገውሽ በልሽ አሁን አንተም ትልቅ ሰው ሆናል እሷም ትልቅ ሰው ሆናለች ስለዚህ ይሄ ጉዳይ በፍጹም መነሳት የለበትም ምናልባት ቅር ሊላት ሊያስቀይማት ይችላል። የዛሬ ስንት ዓመት ያለፈ ታሪክ አይደል እንዴ? እንደውም ባትገናኙ ነው የምመርጠው። ይሄ ፕሮጀክት በፍጹም እንዲበላሽብኝ አልፈልግም። ምን ለምን ይበላሻል? ምን ያለችበትን ሁኔታ ማየት እኮ ለኔ ትንሽ መጽናኛ ይሆንኛል። እሱንቶ ቅንጨ መብላቱ ተስማምቷል መሰለኝ። ማናታልሽ? ማናት? መክሊት? መክሊት አብታሙ ያለ ዛሬም ሰምቻለሁ። ማን ያንቺ ጓደኛ ናት? ጣውር እንደሱ አላውቅም። ሆ ሆ ሆ ማሚዬ እንዴት ነሽ? በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ። መልካም በዓል አለ። የኔ ልጅ ይባረክ። boleygifts.com በመግባት የወዳጆ የቤተሰቡ ደስታ ምንጭ ነው። የዲሂዊ የፊት ቆዳ መንከባከቢያ ምርቶችን ይተዋወቋቸው። ለኔ ሁሌም ምርጫዬ ነው። ፊቴ ላይ አስቸግሩ የነበሩት ቡግሮችን አጥፍቶልኛል። ፊቴ ላይ የነበረውን ማዲያ አጥፍቶልኛል። የዲሂዊ ቤተሰብን ሳሪውኑ ይቀላቀሉ። ዲሂዊ በጣም ደክሞኛል እንጂ በተለይ ከቤተሰቦቿ ጭቅጭቅ መራቅ ማይገኝ ከጸበረከተ ሶሪ እንግዲህ ምንም በተለይ ከማድረግ ወደ ኋላ አይደለም። ምንድነው በምንም አይነት መንገድ ፕሮጀክቴ እንዲበላሽብኝ አልፈልግም። በተለይ ይሄ በግዴለሽነት በሚታለፍ ጥቃቅን ስተቶች አንድ ነገር ብቻ ይጎለኛል። እሱም ለመክሊት ስለ ባለቤቴ በስንቱ ጋዜጠኝነት አጫውቻታለሁ። ልትተዋወቀው እንደምትፈልግ አውርታኛለች። ቤት ስትመጣ ባለቤት ሸታለ ስትለኝ መልሴ ምንድነው ነው ጥያቄ? ሶሪ እንግዲህ በሲ ወይ አለመጣ? አይ ይመጣል ደውዬለታለሁ። ግን እሺ ምን ይመስላል? አህ ይላል እንጂ ለምን አይልም? እኔ ልቅ መፈራው የገንዘቡን መጠን ከሰማ ግማሹን ስጡኝ እንዳይል ነው። አራይለም ሙሌ ሙሉቀን ኮሽ መጣ። ሙሌ የሰው ሽንኩርት ቢልጡት ማልክ የውቀት ዶሴ የውቀት ገምቦ የውቀት ዶሴ መትሏል ወድጃታለሁ። ግን እንትን የውቀት ገምቦ ለውበት የደም ገምቦ ኦኬ ገምቦ ራስ ገምቦ ራስ ምን ሆነ ነው? ቲማቲም በቲማቲም ይወቀው እንደ ስፔኖቹ በቲማቲም መደባደብ ጀመርክ? አረ ምን ባክ ቁርስ ፍርፍር ሰራለው ብዬ ስንደፋደፍ እኔ ቤት በኩል እንደሆነ ምን ሰዓት እንደሆነ አላቅም። ውሃው ከጀምልጦ ድስት ውስጥ ገብቷል። ፍርፍር ያልኩት ፍትፍት ሆኖ ቁጭ አላለ። ከዛ ቢቸግረኝ ትንሽ መጠጥ እንዲያረጋው ብዬ እንጀራ እያመጣው እየበጠስኩ ሳደርግ እሱ ፍትፍት እንደሆነ የቤቱ እንጀራ አለቀ ፍርፍር ሳይሆን። አሁን እኮ ግራ ሲገባ እንደው ሂሩትዬ ማየ ሰፍ መጣ ምን መለሰው ትርፍ እንጀራ ይኖራቸዋል። ዛሬ ፈለግን ለትልቁም ነገር ነው።
በቃ እንደዛ ከሆነ ሌላ ጊዜ ልመለስ። ዲናም ዲናም ምን ሆነ? አሁን ጉዳይ ያለች። አይ በዛ ላይ የማዬ ስራ እንድታገዛችሁ ብላ የሆነች የላከቻት እንግዳለች። እሷን መቀበል አለብኝ። ጎሽ ስራ እንድታገዛችሁ ልጅ ላከችላችሁ? አዎ እንደዛ ነው። አረ በመጣችና በተገላገልኩ ይሄው ተምርክ አሽተኝ ማበስ ይሽንኩር ሽንኩርት እኮ ነው የምሸተው። እንደግን ጋሽ ምን ታያለው አይደል? ስትመጣ ይነግሯል። አዎ ወጭ ወልስ ወጭ ወጭ እንደዛ ይሻላል። አዎ ግን ለምን እንደ ፈለጋችሁኝ? በሰላም ነው? በሰላም ሁኔታችሁ ግን በሰላም አይመስልም። ምን ታደርጉኝ አሰባችኋል? ኧረ ተረጋጋ። ምን እናረጋለ ሙሉ እንዴ? ወይ ምን ምንድነው ስራው? ይሄ እንደ ስለላ መረጃ ማነፍነፍ ዱካ ማዳፈ ምናምን ከሆነ እንደ በፊቱ ይሰራልናል ብላችሁ እንዳትጠብቁ። ታቀለ በስ ይሄ ኑሮ ኢንፍሌሽኑ ሃይ ደርሷል። ቀድሞ ዋጋ መስራት አይቻለም። እስቲ ሙሉ ቀን ተረጋጋ። ዛሬ ፈለግን ለትልቅ ጉዳይ ነው። ምንድነው? بس يستي انت اسردوكش وي ترو جمرشو نبركو اسردو اسردو انت تشلال مولاي ياو هيروتين دالچو بتام لتلق گوداي نو يفلگن انا ودزي تالاق پروجكت انكم بدنا متا مالت نفلگالن اني بسنتو سوا هيروت مولوكان امسگنالو بتام ترو ياو مولاي ወደ ጉዳዩ ስንደረደር አበስ ያትንደረደር እንዴ ስትንደረደር ባፍጢ መተደፍተ ጥርስን ብለቅ መሳ ወደ ጉዳዩ ስገባ ለማለት ነበር። ያ ሙሌ እንደምታቀው ሀገራችን ኢትዮጵያ ብዙ ተግዳሮቶችን ያለፈች ከካታ ገፈት ቀማሽ አገር እንደሆነ አይታወቃል። ገፈት አንተ ገፈት ከት መጣል ይላል። ገፈት ቀማሽ ገፈት ገፈተ